ነጭ ወያኔዎች ከደደቢት በርሃ እስከ ዋሽንግተን የተዘረጋው መረብ ባሳየናቸው ክፍሪ ያሽባሪዋት መራሹ መንግስት በስልጣን ላይ በቆየባቸው አመታት ከኢትዮጵያ ህዝብ በመዝረፍ 30 ቢሊዮን ዶላር በውጭ ሀገራት እንዳከማቸ መረጃዎች ያመለክታሉ። የሽብር ቡድኑ የዘረፈውን ዶላር ለአንዳንድ የአሜሪካ ባለስልጣናት በማጋራት ለስልጣን መጠበቂያው ሲጠቀምበት ነው የቆየው። እነዚህ የጥቅሙ ተጋሪ የሆኑ የአሜሪካ ባለስልጣናት የህወሓት ስራ አስፈጻሚ ኮሚቴ እስኪመስሉ ድረስ የህወሓትን ጥቅም ለማስከበር በተለያዩ መድረኮች ለቡድኑ ሲሞግቱ ታዝበናል። አሸባሪው ህወሓት ከቆመበት የገደል አፋፍ ላይ ወደ መቀመቅ ከመውረድ ያተርፈኛል ብሎ ብርቱ እምነት ያለውም በእነዚህ ነጮች ወያኔዎች ላይ ነው። ይህ መተማመን ግን እንደዋዛ የመጣ አይደለም። ህወሓትን ከደደቢት በረሃ በአንቀልባ አዝለው ወደ ውቤ በረሃ ያስገቡ የአሜሪካ ሰዎች አሁንም በነጩ ቤተ መንግሥት ፈላጭ ቆራጭ ውሳኔ ሰጭ በመሆናቸው ነው። እነዚህ ሰዎች ደግሞ በወያኔ ፍቅር ጨርቃቸውን የጣሉት በግል ግንኙነት ካላቸው ወዳጅነት ብቻ አይደለም። ይህ ወሮ በላ ማፊያ ቡድን በስልጣን ላይ በነበረበት ጊዜ ከኢትዮጵያ በመዝረፍ ባከማቸው 30 ቢሊዮን ዶላር ተቆዳሽ በመሆናቸው ነው። ጌል ስሚዝ፣ ሱዛን ራይዝ፣ ዌንዲ ሼርማ፣ ጄፍሪ ፌልትማንና ሳማንታ ፓወር የነጩ ወያኔዎች ቡድን ግንባር ቀደም ተሰላፊ ሲሆኑ ቡድኑ በአሜሪካ ፖለቲካ ውስጥ ያለው ድርሻ ከፍተኛ ነው። ፖሊሲ በማውጣትም ሆነ የአገሪቱ መሪዎች ውሳኔ ለማስተላለፍ የሚረዱ መረጃዎች የሚቀርበው በአንድ ይሁን በሌላ መልኩ እነዚህ ሰዎች ናቸው። ከነጮቹ ወያኔዎች መካከል ስሟ በቀዳሚነት የሚጠቀሰው ጌል ስሚዝ ነች። ጌል ስሚዝ ከ40 ዓመት በላይ የዘለለ ከህወሓት ጋር ግንኙነት አላት። እንደ አውሮፓውያኑ አቆጣጠር በ1970 መጀመሪያ ላይ በምስራቅ አፍሪካ ጋዜጠኛ በመሆን ስራ የጀመረች ሲሆን በዓለም አቀፍ መድረክ ህወሓትን ለመጀመሪያ ጊዜ ያስተዋወቀችው ይህችው ሴት ነች። ከዛሬ 41 ዓመት በፊት ጌል ስሚዝ ዘ ክርስቲያን ሳይንስ ሞኒተር ላይ ህወሓትን በተመለከተ አንድ ሀተታ ጽፋ ነበር። በጽሑፉም በወቅቱ ቡድኑ እየተጠናከረ መሆኑን ገልጻ የቡድኑ ትልቁ ችግር የውጭ አገራት ድጋፍ ማጣቱ ነው ስትል አገራት ድጋፍ እንዲያደርጉ አትታለች። በዛን ወቅት የአሜሪካ የስለላ ድርጅት ሲአይኤ ቡድኑን በአሸባሪነት ፈርጆ የነበረ ሲሆን ይህ መዝገብ ተዘግቶ በወቅቱ ኢትዮጵያን ይመራ የነበረው የደርግ አስተዳደር እንዲወገድ ጌል ስሚዝ ከፍተኛ ሚና ተጫውታለች። በወቅቱ የነበራትን መሻቷን ለማሳካት ደግሞ ስለ ህወሓት ቡድን በርካታ ጽሑፎችን በቢቢሲ፣ ዘ ጋርዲያን እና ፋይናንሻል ታይምስ ላይ ያስነብባለች። ጌል ስሚዝ ገና ጋዜጠኛ እያለች የተጣባት የወያኔ ፍቅር እስካሁንም አብሯት ዘልቋል። የአሜሪካ ተራድኦ ድርጅት ዩኤስአይዲ ጨምሮ በርካታ ተቋማትን መምራት የቻለችው የአሜሪካ መሪዎች ቢቀያየሩም ከህወሓት ጋር ያላት ፍቅር ግን ለአንድ ቀንም ቢሆን ውልፍት ብሎ አያውቅም። ይህንን እውነት ደግሞ ራሷ በአደባባይ ስትናገረው ተደምጣለች። በቅርቡ እንኳን የአሜሪካን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ላይ ጫና ለመፍጠር ወደ ኬንያ፣ ሴኔጋል እና ናይጄሪያ ሲያቀኑ ይዟቸው ከመጡት የልዑክ አባላት መካከል አንዷ ጌል ስሚዝ ነች። ነጮቹ ወያኔዎች በዲሞክራቲክ ፓርቲ ውስጥ የተሰገሰጉ ሲሆኑ በዓለም አቀፍ ደረጃ የተበዳዩን ኢትዮጵያ እውነታ በመደበቅ የአሸባሪውን ህወሓት ተበዳይ በማስመሰል የአሜሪካና ሌሎች ሀገራት ህዝብን ለማጭበርበር የሚታተሩ ናቸው። በነጩ ቤተ መንግስት ካሉ ነጩ ወያኔዎች መካከል ዌንዲ ሼርማ ሌላኛዋ ናቸው። ይህች ሴት በአሁኑ ወቅት የአሜሪካ የውጭ ጉዳይ ሚኒስትር ምክትል በመሆን እያገለገሉ ሲሆን ከህወሓቱ መራሽ መንግስት ጋር ጥብቅ ቁርኝነት ያላቸው ነበሩ። በ2007 በኢትዮጵያ በተደረገው ምርጫ ኢህአዴግ 100% አሸንፎ ዓለም የተሳለቀበትን ምርጫ ቢያደርግም የአይጥ ምስክሩ ድንቢጥ እንዲሉ ዌንዲ ሼርማ ለህወሓት ጥብቅና በመቆም ምርጫው ፍትሐዊና ዲሞክራሲያዊ ነው ሲሉ ምስክርነታቸውን ሰጡ። በዚህ ንግግራቸው ደግሞ አምነስቲ ኢንተርናሽናል ጨምሮ ሌሎች ተቋማት ከፍተኛ ትችትን ሰነዘሩባቸው። የህወሓት ስራ አስፈጻሚ ኮሚቴ አንድ አባል እስኪመስሉ ድረስ ለዚህ የሽብር ቡድን ሽንጣቸውን ገትረው የሚከራከሩት ሌላኛዋ ነጭ ወያኔ ሱዛን ራይስ ናቸው። በ1990ዎቹ የአፍሪካ ጉዳዮች ኃላፊ ሆኖ ያገለገሉ ሱዛን ራይስ በወቅቱ ከህወሓት ጋር የፈጠሩት ወዳጅነት እስከ ዛሬም የዘለቀ ነው። ሱዛን የአሜሪካ ባለስልጣናት በምንም መልኩ ህወሓትን የሚጎዳ ውሳኔን እንዳይወስኑ ትከላከላለች፣ ታግባባለች።
በቀድሞ ጠቅላይ ሚኒስትር እና የሽብር ቡኑ መስራች መለስ ዜናዊ የቀብር ስነ ስርዓት ላይ በመገኘት መሪ ሙሾ አውራጅ የነበረችው እቺው ሴት ነበረች። ዲፕሎማቱ ጄፍሪ ፊልትማን እና ሳማንታ ፖር ከነጮቹ ወያኔዎች ቡድን አባላት መካከል ሌሎቹ ሲሆኑ እነዚህ ሰዎች በተለያዩ የሥራ ኃላፊነት ላይ ቢገኙም በህዋት ጉዳይ ላይ ግን የተጠናና የተቀዳጀ ሥራን ይሠራሉ። ለሥራቸው ይረዳ ዘንድም በዓለም አቀፍ ደረጃ ስም ያላቸውን መገናኛ ብዙሃን ይጠቀማሉ። ይህንን ሥራቸውን የሚያፋጥኑላቸው የህዋት ተቀላቢ ጻፍትን፣ አክቲቪስቶችንና ጋዜጠኞችን ያደራጁ ሲሆን ጸረ ኢትዮጵያ የሆኑ አቋሞችን፣ የተለያዩ አጀንዳዎችን በመያዝ ያሰራጫሉ። በዚህም ያልተገባ ውሳኔ በኢትዮጵያ ላይ እንዲተላለፍ ያደርጋሉ። መንግስታት በተቀያየሩ ቁጥር አሜሪካ በሀገራት ላይ ያላት የውጭ ፖሊሲ ባይቀያየርም የነጮቹ ወያኔዎች ዋነኛ ተግባር ግን በኢትዮጵያ ጉዳይ የአሜሪካ አጋር ህወሓት ብቻ እንደሆነ ማቅረብ፣ ቡድኑ እየፈጸማቸው ያሉ ተግባራት እንዳይገለጡ መከላከልና ሽፋን መስጠት ነው። ይህንን በማድረግ ህወሓት ከኢትዮጵያ በመዝረፍ የሚያደርሳቸውን ዶላር መስቀጠል ሲሆን፣ ኢትዮጵያውያን ግን አሁንም ለእንዲህ አይነቱ ዘረፋ እንግዳ አይደሉምና ከራሳችን ተዘርፎ የራሳችንን አገር ለማፍረስ ሰይጣንን በሚያስቀኑ ፍጥረታት የሚፈጠርን ቅንጅት በቃ ብለዋል።